ቀን ደግና ለወገኑ አግራሽ የሆነው የወሎ ህዝብ አሁን ላይ ግን በአሸባሪው የተነግ ቡድን በደረሰበት ወረራ ምክንያት የልጆቻቸው አሳዳጊ የሆኑ እናቶች ህፃናት አዛውንቶች እንዲሁም በተጓዳኝ በሽታ የተጠቁ ታማሚዎች በመድኃኒት አቅርቦት እጥረት ምክንያት በምግብ በመጠለያ በአልባሳት ማጣት በከፍተኛ ጉዳት ላይ ይገኛሉ። ከዚህ በፊት ከዓለም አቀፍ የእርዳታ ድርጅቶች በተለያዩ አካባቢዎች ለተፈናቀሉ ህዝቦች ሲደርሱ የነበሩ እርዳታዎች አሁን ላይ በደቡብና በሰሜን ወሎ አካባቢዎች ተፈናቅለው ለሚገኙ ህዝቦች የሰጡት ትኩረት አናሳ በመሆኑ አብዛኛው ህዝብ በረሃብ እየተጎዳ ነው ሲሉ ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች ተናግረዋል። ወሎ ላይ በጣም ያለ የተከሰተ ነገር በጣም አስቸጋሪ ነው። አግቦም ያድር አለ ምንም አጥም ያድር ዘመዶ ሙሐመድ ያጠሰዋል መተኛም ያጠሰዋል ግን ለነሱኛ መረስ አለብን። እዚህ ጋር ግን ያለ ማራ ግን ተነሻሽነት በጣም የቀነሰ ነው። ህዝባችን አሁን በሞቀቤቱ ነበር ያበላ ነበር ያጠጣ ነበር እንግዳ ይሸኝ ነበር ይቀበል ነበር ባሁን ሰዓት የረጂ ያለሽ እንዴት እንሆን ተራብን ጆቻችን ተራው ተጠሙ በጃችን ላይ እየሞቱ ነው በጃችን ላይ እየረገፉብን ነው እርዳታ ይደረግልን ወደየቀያችን ተመልሰን የራሳችን ኑሮ መግፋት እስከምንችል ድረስ ይያለ ህዝቡ እየጮሃለበት ኔታ ነው ያለ። አሁን ወሎ አካባቢ ላይ እንደምሰማው በጣም አስቸጋሪ ነው። ምንም ነገር ምን ሰማው ነገር የለም። በሚዲያ ምን ነው ነገር ነው በሚዲያ ደግሞ ምንም ነገር የለም። በጣም ልቂት አለ። ወሎም የእለት ጉርሳቸውን እንኳን ማግኔት የማይችሉበት ደረጃ ላይ ነው ያለ። የእናቶች ጡት ለደረቀባቸው ህፃናትን እያየሁ ነው። አሁን በየሚዲያው ይታያል። የተፈናቀሉ ህዝቦችን ከረሃብ ለመታደግ መንግስት ትልቅ ኃላፊነት አለበት ያሉት ነዋሪዎቹ የእርዳታ ድርጅቶች ለተጎጂዎች እንዲደርሱላቸው አስፈላጊውን ትብብር ማድረግ ይኖርበታል ብለዋል። መንገር መዝጋትም መክፈት የሚችል መንግስት ነው። ነገር ግን ከዚህ ጋር የሚነገረው ሌላ ነው፣ እዛ ጋር የሚነገረው ሌላ ነው። አሁን የትኛው እውነት ነው ለማለት እየቸገረን እሱ ነው። አሁን እኛንም ግራም ያጋባል። የእርዳታ ድርጅቶች የሚያቀርቡት ለተረጁ ህዝብ የሚያቀርቡት ነገር ሁሉ በወቅቱ መድረስ መቻል አለበት። ይሄን ሁኔታ ተዋጊዎች ተዋጊን የሚሉት ክፍሎች ማስገባት መቻል አለባቸው። ህዝባችን ቢያንስ ቀምሶ እንኳን እንዲሁ በቀን አንድ ጊዜ እንኳን እነሱ ገብተው እንዲረዱ መንገዱ ክፍት ሊሆንላቸው ይገባል። ህፃናቶች እንዳይበሉ ወተት እንዳይጠጡ አዛውንቶችም በራ በቃ እንደዚሁ የደም ግፊት ያለባቸው ተጓዳይ በሽታ ያለባቸው ሰዎች እየሞቱ ነው። ስለዚህ ደግሞ መንግስት አፋጣኝ ምላሽ ማድረግ ያለበት እንደ መንግስት ነው። ምክንያቱም ግዴታም ስላለበት ማለት ነው። የኢትዮጵያ ህዝቦች ከዚህ በፊት የተጎዳን በመደገፍ ሲያሳዩት የነበረውን ትብብር በማጠናከር ሊሰሩ እንደሚገባም ነዋሪዎቹ ጠቁመዋል። ጽንፈኛ ኃይል ካልወጣና ወደ ጉድጓድ ካልገባ ምንም ጊዜም የኢትዮጵያ እንትን ሀገር እንደ ሀገር ልትቆም አትችልም ሲጀምር። ስለዚህ መንግስት አፋጣኙ ምላሽ እንደኔ የምለው አፋጣኙ ምላሽ እንትን ብሎ ይህንን አሸባሪ ኃይል እስከ መጨረሻ ድረስ የሚሄድበት ከሰራዊቱን አጠናክሮም ቢሆን እንደ ህዝቡ ትብብርም ሆኖ ራሱን የቻለ የመንግስት ግዴታም አለበት። ብዙ ተፈናቃይ ያየን ነው በቴሌቪዥን ፕሮግራም። እንግዲህ ህዝቡ የሚቻለውን አድርጎ ካለንበት ችግር እንድንወጣ ይህንን እኔም እጥራለሁ። ሁሉም ሰው የሚያደርገው ማድረግ ያለበት ይሄ ነው። ንጹህ አይምሮና ትክክለኛ የሀገር ፍቅር፣ የቤተሰብ ፍቅር፣ የሰው ፍቅር ያለው ሰው ማለት ነው። ጥቅም መውደድ ለራስ ሳይሆን በተቻለው አቅም ተረዳርተሽ ከደህና ቀን እንድንወጣ ካለብን ነገር እነኚህ ሲረዱ የነበሩ ሰዎች ዛሬ ተረጂ ሆነው ልጆቻቸው በቅፋቸው ወድቀው እናቶች ጡታቸው ደርቆ ህፃናቶች የሚጠቡት አጥተው በከፍተኛ ችግር ላይ ያሉበት ሁኔታ ተገንዝቦ ህዝባችን የተቻለውን ሁሉ ማድረግ መቻል እንዳለበት ነው ይሰማኝ። ኢትዮጵያን ለማዳን የሚደረግ ከፍተኛ የሆነ ርብርብና ከፍተኛ የሆነ እንትን የሚጠይቅ ሁኔታ ነው ያለው በአሁኑ ሰዓት።